አቶ ግዳይ ዘራ ሲሆን ለውይይት ፈቃደኛ ሆነ ስለመጣ በጣም አመሰግናለሁ። እኔም ይህንን እድል ስለሰጣችሁኝ እና አላማዬን እና እኔንም ለማስታወቅ እድል ስለሰጣችሁኝ አመሰግናለሁ። እሺ፣ አቶ ግዳይ እስኪ ከትግል ታሪክ እንጀምር። ወደ ትግል ለመግባት ምን አነሳሳ? ከየት ነበር የተነሳው? እንዴት ነበር የጀመራችሁ? እንግዲህ ያው እኛ በእኛ ጀኔሬሽን የነበረው ሁኔታ ካየኸው በ60ዎቹ ወደ 50ዎቹ መጨረሻ አካባቢ ብርቱ የተማሪዎች እንቅስቃሴ የነበረበት ሁኔታ ነው እና በዛ አጋጣሚ እኔ በ60ዎቹ ነው ዩኒቨርሲቲ የገባሁት። እዛ ስገባ በጣም የሞቀ ኢንቫይሮንመንት ነው ያለው። እርግጥ 8ኛ ክፍል ስንደርስ እነዚህ ሰርቪስ አስተማሪዎች መጥተው ትንሽ አድማስ ያደረጉ ምናምን የሚያወሩልን የሚያጫወቱን ነገሮች ነበሩ፣ ግን ብዙም የሚገባን ነገር አልነበረም። ግን ዩኒቨርሲቲ ውስጥ ስትገባ ያው እዛ ውስጥ ትገባለህ እና ሞቅ ያለ የትግል ሁኔታ የነበረበት ተማሪው በአጠቃላይ ያለውን የፊውዳል ስርዓት በመቃወም የመሬት ይዞታ እንዲስተካከል መሬት ላራሽ የሚለውን ጥያቄ ይዞ የዲሞክራሲያዊ ጥያቄ የዲሞክራሲ ጥያቄ ይዞ የተነሳበት ወቅት ነበር እና በጣም የደራ ነው። እንዲያውም እኛ እንደገባን ማን የተገደለበት ሊጠፋብኝ ነው ስሙ መሰለኝ፣ አንደኛ ዓመት ተማሪ እና ያው እንግዲህ ከዛ ጊዜ ጀምሮ እንቅስቃሴው እኛን እየሳበን ሄዶ ማለት ነው። በአብዛኛው የዛን ወቅት የነበረው አመለካከት ግራ ዘመም ነው፣ ወደ ግራ እንትን ያደላ ነው። በዋና የኛ አይዲያልስ የነበሩ እንደ ምሳሌነት የምጠቅሳቸው የቻይና ሪቮሉሽን፣ የኩባ ሪቮሉሽን እንደዚህ አይነቶች ናቸው። በዛ ነው እና የግራ ዝንባሌ ይዞ የሚንቀሳቀስ የነበረ ኃይል ነው። እኔ በዚህ እንቅስቃሴ አክቲቭሊ በትጋት የምሳተፍበት የነበረ ሁኔታ ነው እና ወደ መጨረሻ ወደ 66 ዓመተ ምህረት አካባቢ ኦልሞስት እንደ 6 ዓመት አድርጌያለሁ በዩኒቨርሲቲ አካባቢ የኃይለ ሥላሴ መውደቅ እና የደርግ መምጣት ጊዜ እንትን ሲሆን በ66 በወቅቱ ትንሽ ቀደም ብሎ በ65 አካባቢ ተማሪው እንደዚሁ እየወጣን እየገባን ብቻ መንቀሳቀሱ በቂ አይደለም የሚል እንደዚሁ በስብሰባ የወሰነው ነገር አይደለም፣ ግን በሂደቱ የተማረው ነገር ወጣን ገባን ወጣን ገባን አይነት እና ስንወጣ እረፍት ይሆናል፣ ስንመለስ አድማ ይሆናል። በዚህ መንገድ ሊቀጥል አይችልም፣ የተሻለ ኦርጋናይዜሽናል ስራ መሰራት አለበት የሚል እምነት ያደረበት ሁኔታ ነበር እና እንዲሁ በተለያዩ አካባቢዎች አንደርግራውንድ በሚስጥር መደራጀት እና ሴሎችን ማስፋፋት የተጀመረበት ሁኔታ ነበር እና ሪመምበር አሁን እንግዲህ በዛን ወቅት የኢህአፓ ሰዎች ከውጭም እንቅስቃሴ ነበራቸው። ኢህአፓ እንኳን ዲክሌር አላደረጉም በዛን ጊዜ፣ ግን እንቅስቃሴ የተጀመረበት ከውጭ አካባቢ ብናየው በውስጥም የነ አብዮት የነ ጌታቸው ማሩ ማለት ነው ሴሎች ማስፋፋት የጀመሩበት፣ እኛም በእኛ በኩል ደግሞ በየክረምቱ የትግራይ ተማሪዎች ከዩኒቨርሲቲ ስንመለስ አክቲቪቲስ ነበሩ። ይሄ ተማሪውን ማንቀሳቀስ እንደ ተክል እንተክላለን ምናምን ብንልም ያው ተማሪውን ማንቀሳቀስ ነበር እና በናሽናል ደረጃም ብንታገል የበለጠ ትግሉ ሊቀላጠፍ ይችላል የሚል እምነት ነበርን። በናሽናል ደረጃ ተደራጅተን ብንታገል የሚል እኛም የትግራይን ድርጅት ማደራጀት ጀመርን ማለት ነው። ስንት ዓመት ነበር ያኔ? ያኔ 23 ዓመት ነበርኩ። ስንተኛ ዓመት ነበር?
እንግዲህ ሶስተኛ አመት ነበርኩኝ በ ዩኒቨርሲቲ የቆየሁበት ዘመን ግራጁዌት አድርጌ መጨረስ ነበር። ኦኬ። ግን በዛን ወቅት ባጭሩ ግራጁዌት ማድረግ ስላል ነበር። የወጣን የገባን ስለምንም በዳንስ ቢያንስ እኔ 6 አመት አድርጌያለሁ ማለት ነው። እዛ 3 አመት አጥፍቻለሁ ማለት ነው። በዩኒቨርሲቲ አብዛኛው 9 አመት የሚቆይ 6 አመት እንጂ 3 4 5 አመት የማይቆይ አልነበረም። ዘሰለና እንደዛ አይነት ሂደት ነበር። 23 አመት ሆኜ ነው የወጣሁት። ለወጥ ለቀን አስነበረ እኔም ማርኩ ኢንጂነሪንግ ነበር። 5 ኪሎ 5 ኪሎ ስለዚህ ስንተኛ አመት ነበር? 3ኛ ማለት 3ኛ ኦኬ። በእና ጥራሁን ቀደም ያልኩ ኢንፋክት ታንክ ዩ ቨሪ ማች አስተርስከይ ጥላሁን የግዛው ነው ማለት ነው። ቀደም ተጠፋብኝ። ጥላሁን የተገደለበት ወቅት እኛ ፍሬሽመን የገባንበት ወቅት ነው። አምስት ኪሎ ነበርክ? ሶስተኛ አመት ነበርክ? መለስ ሴት ነበረ? ስንት አመት ነበር? መለስ በሁለት አመት ምቀድመው ይመስለኛል። ሁለት አመት እቀድመዋለሁ። እና እኛ ስንገባ አልነበረም። ከዛ በኋላ ግን መጥቷል። ሜዲሲን አካባቢ ነበር ፋካልቲው የገባው። ጥቁር እዛ መጀመሪያ 6 ኪሎ አካባቢ አንድ እንትና ነበራቸው። ከዛ በኋላ ነው መሰለኝ ወደ ጥቁር አንበሳ የሚሄዱት። ያ ኮርስ ኦኬ። ከዛ ወደ ትግራይ ሄዳቸው። ከዛ ያው እንግዲህ በ67 ዓመተ ምህረት ደርግ ሲመጣ ማለት ነው፣ ይሄ የዘመቻ አዋጅም ሲያውጅ እና በተለይ ደግሞ በግሩፕ መቃወም በአጠቃላይ በመቃወም በመስከረም አካባቢ ያወጀውን አዋጅ እንደዚህ ተሰብስበት ትገኝም ከአንድ ሁለት ሶስት በላይ የምትታሰርበት ምንም አይነት እንትን የማትገልጽበት ሁኔታ ሲፈጠር አይ ማውጣት አለብን ብለን ወደ የካቲት አካባቢ ወደ በረሃ ገባን ማለት ነው። እንደዛ ነው እንግዲህ የህወሓት እንትን የተጀመረው። ከመስራቾቹ አንዱ ነኝ እኔ። መለስ ከኋላ የመጣ ነው። ከመስራቾቹ እንትን አይደለም። እና ያኔ እንግዲህ አንዳንድ ነገሮችን፣ ፕላኖችን፣ መመሪያዎችን ማውጣት ጀመራችሁ። ያረጉ እዛ ሆናችሁ የድርጅቱ ፕሮግራምም ያንን ያወጣ ነው። ኦፍኮርስ እንደ ድርጅት ሆነ በስራም እንግዲህ ህግና ደንብም ይኖረሃል። ትልቅ እንትን አይደለም። ህግና ደንባችን ምናልባት አንድ አምስት ገጽ ልትሆን ትችላለች፣ ግን ብዙ ነገር የምታደርግ ነች ማለት ነው። እሷም ሆነ ማን ነበር ትልቁ የሚመራችሁ? ማለት 23 ዓመት ከሆነ በቂ እውቀት ነበር የምትታያለ ወይ? እንግዲህ በወጣትነታችን በዛ ወቅት የነበረን እውቀት በጣም ተወሰነ ነው ለማለት ይችላል። እኔ እንግዲህ ከሌሎቹ ድርጅቶች ጋር ከነ ኢሃፓ ጋር ስታወዳድረው የኛ ዝቅ ያለ ነው ለማለት ይችላል። ምክንያቱም አብዛኞቻችን ከዩኒቨርሲቲ ወጣለን እና በእኛ ትንሽ በእድሜ ከፍ ያለ የነበረው ያኔ ሶፈል የሚባል ከፓርላማ እንትን የነበረ 53 ዓመት ነበር ያኔ ስንወጣኛ፣ እሱ ነበር እንግዲህ ከኛ ከፍ ያለው እና ወይ እሱ ኤክስፒሪየንስም አለው። ከአሁን በፊትም አገዛዙን በመቃወም ሽፍትነት ምናምን ወጥቶ ነበር። በመቃወም ትግራይ ውስጥ የታወቀ ነው እና ከትግራይ ተመርጦ ደርግ ህዝባዊ እንትን ሲያቋቁም ተወክሎ ሄዶ ነበር እና እሱ ነበር እንግዲህ ከእንትን ከኛ ከፍ ያለ። የተቀረለው ያው በመጽሐፍ ያነበብነው ካልሆነ በስተቀር በኤክስፒሪየንስም በጣም ትንሽ ነው። በእውቀትም ከሌሎቹ ጋር ስንወዳደር ዝቅ ያለ መሆኑ ይገባኛል። ምክንያቱም ሌሎቹ በጣም ኤክስፖርት ናቸው። ዩሮፕ የነበሩ አሜሪካ የነበሩ አሏቸው። እና ኢሃፓ ካያቸው የተማሩም በዶክትሬት በምናምን በስራም የነበሩ ሰዎች አሏቸው። ስለዚህ ህጉ ሲረቀቅ ያው ከእናንተ እድሜ የተሻሉ ሌሎች ነበሩ ማለት ነው? እነሱ ነበሩ የሚያረቁት? ሎው ስኩል ነበርን። አጋዚ የምንለው የሎው ስኩል ተማሪ ነው። ግን ያው ሶስተኛ አመት አራተኛ አመት የነበር እንደኛ ነው ማለት ነው። ግን ስናረቀው እንግዲህ ፕራክቲካል የሆኑ ነገሮች ናቸው አለ አይደለም።
መሸሽ ወይም መክዳት ምን ያመጣል? ለዚህ መልስ ታመጣለህ። እንደዚህ በዚህ ነገሮች ናቸው አለ አይደለ? በጾታዊ ግንኙነት አይፈቀድም ነበር። ስለዚህ እንደዚህ አይነቶች ዴት ዴት የምናረጋቸው አይነቶች እንትኖች ናቸውና እንደዚህ ብታረግ እንደዚህ ቅጣት ይመጣባል፣ እንደዚህ ብታረግ እንደዚህ ቅጣት ይመጣባል የሚል ትንሽ ትነች ዳይሬክሽን ነው። ቪዥኑ ምናምንስ አጥፋታችሁ? ቪዥኑ ፕሮግራሙ በደንብ አዘጋጅተናል። ያው በአብዛኛው ይሄ ሌፍት እንትን ያለው ስለ ኢኮኖሚም ስለ አገዛዝም የማርክሲስት ሌኒኒስት እንትን የተከተለ ህዝባዊ ዲሞክራሲ አብዮትን እንትን እናመጣለን የሚለው የነ ቻይና ሞዴል ነበር እንትን የምናደርገው። ያው በፕሮግራም ደረጃ አንዱ ምንድነው እንደ ናሽናሊስት ድርጅት ብንሆንም በኢትዮጵያ ዲሞክራቲክ ስርዓት እንዲመሰረት እና የኢትዮጵያ አካልም እንደሆነ ነበር መጀመሪያ ያስቀመጥነው። እንደዛም ነው እስከ መጨረሻ የነበረው። ትግራይን ለብቻ ሪፐብሊክ ለማድረግ አይደለም። አክቹዋሊ አንድ ወቅት ላይ ምን ሆነ ከአንድ አመት በኋላ ማለት ነው ያው ኢህአፓም በኤርትራ በኩል ተደራጅተው ገብተዋል ወደ ትግራይ። እኛም ከነሱ ጋር ግንኙነት በምናደርግበት ከኤርትራ የጀመረ ነው እና በቀላሉ ግንኙነቱ ሊሄድ አልቻለም። ከኢህአፓ ጋር የመጠራጠርና የአለመስማማት ጉዳዮች መጡ እና በፕሮግራማችን ላይ በስሜት በሁላችን ጋር የነበረ ስሜት ነው ከነዚህ ጋር አብሮ መስራት አይቻልም ስቲል ቾቪኒስት ናቸው ምናምን የሚል እንትን የፈጠረብን ሁኔታ ነበር እና ፕሮግራሙ ሲረቀቅ ሁለተኛው ፕሮግራም ታትሞ ሲጻፍ ማለት ነው ከዛ ያው የጻፉትን ስዩምና አባይ ሊሆኑ ይችላሉ ግን የሁላችን ስሜት የነበረ ነው ስሜቱን ኤክስፕረስ ያደረጉት እና ከነዚህ ጋር አብሮ መታገል አይቻልም ነፃ ዲሞክራቲክ ኢትዮጵያ ለመመስረት ካልቻልን ዲሞክራቲክ ኢትዮጵያ ለመመስረት ካልተቻለ ነፃ ትግራይ እናደርጋለን የሚል ፕሮግራም ወጣ። እነሱ የጻፉት ነው ማለት ነው። በጉባኤም በምናምንም የጸደቀ ነገር አልነበረም ለነገሩ። ከዛ ሪአክሽን መጣ ኢሚዲየትሊ ከኢህአፓም ኢቭን ከኢፒኤልኤፍ ሳይቀር እንዴት ለነጻ ትግራይ ትላላችሁ ምናምን የሚለው ነገር። አይ ዶንት ቲንክ እኛ ይሄ የሚመጣውን ፖለቲካል ኢምፕሊኬሽንን በደንብ ገብቶን እንትን ያደረግነው አይመስለኝም እና ወዲያውኑ እኛ ይህን ማለታችን አይደለም ነፃ እንወጣለን እና ለብቻችን ትግራይ ነን ለማለት አይደለም እና ወዲያውኑ ነው የታረመው። ኢንፋክት አልቆየም ተቀየረ። 67 ነው የወጣ ነው 68 ወደ 69 አካባቢ የህግ ፕሮግራም ወጣች። ወዲያውኑ 69 አካባቢ ተቀየረ እና እሱ ምንም እንትን አክቹዋሊ በእንትን በእምነት ደረጃ ይህንን አድርገን እንሄዳለን የሚል እምነትም አልነበረም እና እንዲያውም ከዛ የነበሩ ግንባር ሀርነት ትግራይ የሚባሉ እዛ የነበሩ በተጋሉ ሀርነት ኤርትራ ተደራጅተው የመጡ ነበሩ። እነሱ ትግራይ ትግርኛ የሚል ነገር እንትን ነበራቸው ማለት ከኤርትራ ጋር ነው እንትን። በእሱ አልተስማማንም ከእነሱ ጋር ለምሳሌ ትግራይ ትግርኛ የሚባል ነገር የለም እና እኛ የኢትዮጵያ አካልን ከኢትዮጵያ እንትን ፓርት ኦፍ ኢትዮጵያን ስትራግል ነው የሚል እምነት ነበረ እና እንደዛ ነው። ኤኒዌይ ግን ዛት ሚሳፕ አለ ያቺ በጽሑፍም ስላለች ብዙ ጊዜ የምትጠቀስ እና ቲፒኤልኤፍን የሚቃወሙ ኃይሎች በብዛት የሚጠቅሱት ነገር ይሆናል። እዛ ጽሑፍ ላይ ስለ ብሔር ምን ያህል ምንድን ነበር የተጻፈ? ስለ ብሔር ያው ከተማሪ እንቅስቃሴ የመጣ ነው። በዋለልኝም ተጽፎ የመጣ እንትን ነው። ያው በአሁኑ ወቅት የብሔር ጭቆና አለ፣ የብሔር አድሎ አለ እና የብሔሮችን መብት እንደግፋለን። እንግዲህ የብሔር መብት ስንል ያው የማርክሲስት ሊትሬቸር ነው ይህን የምንጠቀመው ዘ ኮሽን ኦፍ ናሽናሊቲስ አፕ ቱ ሴሴሽን የሚለው እንደግፋለን ነው የሚለው እና እሱን እንደ እንትን እንጠቀምበት ነበር።
National questions in Nanobo, Stalin of Zinkudale Zizapo. Now the question of nationality is in Milo, more to secession dress Mafakadala Betemilon, Kabbalan. Stalinist in Tunbicham, I don't know, and the referendum Tiake Kabata, referendum, so his wound of Lagodim was in Italy. በጋራ ለመኖር ሊወስን ይችላል ለመገንጠል ሊወስን ይችላል ስለዚህ ምንም እንትን የሪፈረንደም ጥያቄ ሪኮግናይዝ የማድረግ ጥያቄ ነው ግን እኛ አናሊሳችን እኛ ትንተና ከናሽናል ኮሽን የስታሊን የሚነሳ ነው በጣም አሪፍ እዛ ጋር አማራ ንግድ ፍራ ያያችሁት ማለት እንደ አማራ እንደ ችግር አስታችሁት ነበር እዛ ጋር አማራ እንደብሔር ጨቋኝ የአማራ ገዢ መደብ መሆኑን ነው እንትን እናስቀምጠው የክላስ እንትናችንም በደንብ እንትን የነበረ ነው ኢምፓክት እኛ የአማራ ገዢ እና የትግራይ ገዢ ቢመጣ ራስ መንገሻ ምንም ልዩነት የላቸውም ነው የምንለው የምናስተምረውም እሱ ነበር ከራስ መንገሻም ጋር ያጣላም እሱ ነው እኛ የአማራ ገዢ መደብ አስወግደን የትግራይ ገዢ መደብ ማምጣት አይደለም ዲሞክራቲክ የሆነ ስርዓት ለሁሉም እኩልነት የሚሰጥ እንትን መሆን አለበት ነው እና ከራስ መንገሻ ከኢዲዩ ጋርም ያጣላን ነገር ቢኖር እሱ ነው ለአንድ መሬት ለአራሹ ስንሰጥ እና መስፍንነትን እንዋጋለን ራስ መንገሻንም እንደ አንድ ፊደል እንትን ነው እናየው በሚል እንትን ስለነበረ ወለጠውለት ነው የገባነው አሁን ኮንስ ተሶ መቀየር የነበረበት ነገር ነበር እዛ በተደረገ ደውል ወል ዘ ኩዌሽን ኦፍ ናሽናሊቲስ አሁንም የብሔሮች መብት መጠበቅ አለበት እስከ ሪፈረንደም መሄዱ ሪፈረንደም ወዲ ወደ ታኛው ዳይሬክሽን እንደሚሄድ የዙ ያለው ግንኙነትና ፍላጎት አንጻር የሚመዘን ነገር ነው እዛ ላይ ብዙ እንትን ማረገው የለም አሁንም ቢሆን የኩዌሽን ኦፍ ናሽናሊቲስ መከበር ያለበት ኦፍ ኮርስ እንዳማራጭ በኔ በኩል አንድነት ነው የህዝቡንም እንትን ሊወስነው የሚችል ሊጠቅመው የሚችል የሚል እምነት አለኝ በዛን ወቅትም የኢትዮጵያ እንትንን ብንል እኛ ኮንትሪቢዩት ያላደረግነው ምንድን ነው የኢትዮጵያው ትግል እንዴት ይመጣል ዲሞክራቲክ ትግሉ እኛ ምን ሮል አለን የሚለውን አልመለስ ነው ራሱ እንዲመጣ ነበር የምንጠብቀው ካልመጣ ነፃ እንሆናለን ነው እና ዛት አስፔክት ዊክነስ እንደነበረ ይታየኛል ይህንን እንዲመጣ ምን እኛ ይህኛ ሮል ምንድን ነው ዲሞክራሲ በዲሞክራቲክ እንትን እንዲመጣ ምንስ ማድረግ አለብን በኢትዮጵያ ላይስ ምን አስተዋጽኦ አለን የሚለውን በደንብ እንትን አላደረግነው እና ሌሎችን እንዲያመጡት ነበር የምንጠብቅ ማለት ነው እንግዲህ ለኢትዮጵያ የሚታገሉት ለኢትዮጵያ የሚሉት ኃይሎች እንዲያመጡት ነበር የምንጠብቀው ማለት ነው እና በዛ ላይ ብዙ እንዳልሰራን እና እንዳልሰራንበት አያለው በትምህርት ደረጃ የኢትዮጵያ ህዝብ በጋራ መኖር እንዳለበት የአማራው ህዝብ እንደተበደለ ምናምን ይሄ ማርክሲስት ትምህርቱ ተሰጥቷል ግን ያንን ህዝብ ማን ነው አደራጅቶ ማታገል ያለው እኛ ስሮላን ዘን ወይ የለንም የሚለውን በደንብ እንትን አላስቀመጥ ነው ስለዚህ ዲሞክራሲ እና ሰብአዊ መብት የሚለው ላይ አሁን ትጨምርበት ነበር በሂውማን ራይት ጉዳይ ላይ ብዙም ትኩረት የሰጠንበት ሁኔታ አይደለም ደንቦችን ስታየው በሂውማን ራይት ምን ያህል ነው እንትን ያደረግ ነው እንዲያውም በህጋችን በኩል እኛ በኢህአፓ በኩል ታጋይ ከተከሰሰ ጠበቃ ያቆሙለታል በእኛ በኩል እንደ ቀልድ ነበር የምናየው እንዴት የራሳቸውን ጓደኞች ስለማያምኑ ነው ጠበቃ የሚያቆሙ ኢንስቲትዩሽን በቆመ የነበረበት ማለት ነው እና እንደዚህ አይነቶቹን መብቶች ከመጀመሪያው አላስቀመጥም አንዱ ድክም ትልቁ ድክመታችንም በዚህ ትግል ላይ የምታየው ይሄ ነው እና የግለሰብ የአንዱ ሰው መብት እስከምን ድረስ ነው በምንድን ነው መጠበቅ ያለበት የሚለውን በደንብ ያስቀመጥነው ነገር አልነበረም
እና እንዲያም በኢሃፓን ዳልኩ እንቀልድባቸው ነበር ተበቃ አደረገ ብለን እንቀልድ ነበር ስለዚህ ኢሃፓ የበሰለ ነበር በዲሞክራሲ የተሻለ እንትን ነበራቸው ነው የተሻለ ግንዛቤ ነበራቸው ውጤቱ እንደተጠበቀው ነው ወይስ አይደለም ኢፋክት በእምነት ብዙ ነገር ነው በእምነት ላይ ያስቀመጥነው ነገር ነበር ኢንስቲትዩሽናላይዝ ያደረግናቸው ብዙ ነገሮች ናቸው አሁን እንዳልኩ ለምሳሌ የግለሰብነት እንዴት ነው የሚጠበቀው በምን በምን መጠበቅ አለበት የሚሉትን ነገሮች በደንብ ኢንስቲትዩሽናላይዝ ሆነው በስርዓት የተቀመጠ ነገር አልነበረ ዳትስ ዋይ ለዚህ ፌለር አሁን የመጣውን ፌለር ብታየው እንደዛ አይነቶቹን አሰራር ቅርጽ አለማድረግ ሰብአዊ መብት ዲሞክራሲ ዲሞክራቲክ ራይት ነው እንዴት ነው የሚጠበቀው ይሄ ዲሞክራሲ የሚለው መብትም እንትን ማድረጋለን አትሊስት በእንትን ደረጃ ስታየው የመናገር የመጻፍ ዲስከስ የማድረግ ሀሳብ የመቀየር ብዙም ችግር አልነበረም መጀመሪያ ላይ ግን ስናየው አሁን ከኛ በኋላ የታየው ነገር ግን ይህ ነገር እየታገደ እንደመጣ ነው ወይ በአትሊስት በሴንትራል ኮሚቴ ለበል ብዙ ችግር አልነበረም የተለያዩ ሀሳቦች ይዘ እንደፈለቀው ትታረጋለህ እኛ ከመጡ በኋላ ግን ፍራቻን ተፈጠረ የእኛንም አመለካከት ሊከለክልና ሊማጎት የሚችል ኢንስቲትዩሽን አልነበረም ፌልድ እና በእምነት ብቻ የተደረገ የሚሄድ ነገር ስለነበር አንድ አምስት ሰው አገንስት አናዘር አድማ ካደረገ አለቀለ ማለት ነው አምስቱ ሰዎች እንዴት ይሳሳታሉ አንድ ሰው እንትን ያደርጋል የሚለው በእምነት ላይ በዚህ ያደረገ እንትን ነበር እና ስትራክቸራሊ መደረግ የነበረባቸው ነገሮች አሉ እዚህ ሲዝ አሁን በብዙ ጊዜ እንትን ማነሳቸው ይሄ ነው ከአጀማመሩ ቤዚክ የሆኑት ራይቶቹን የሚያስጠብቅ ኢንስቲትዩሽናላይዝድ የሆነ አሰራር መኖር አለበት በየትኛውም ድርጅት ሞርሶ በጣም እንዳይሆን የሚፈለገው በረሃ ውስጥ ከሚጀምሩት የትግል ትጥቅ ነው ምን ውጭ ያሉት ምንም እንትን አይሆንም እዛ ላይ እንደዛ ያልገባ እንትን አይሆንም እዛ ላይ ግን እንደዚህ አይነቶች አሰራሮች እንደ አሰራር እንደ ልምድ መጨመር አለባቸው ይህንን ካጨመርክ ምንም በቅንነት ተነሳ somewhere it fails የወደብ አፈጻጸም እንዴት ነበር የወደብ የቀይ ባህር እሱ አፈጻጸም እንዳቀዳችሁት ነው ወይ እሱ ማለት ከጀማመሩ ቲፒኤልኤፍ የኤርትራን ጥያቄ የኮሎኒያል ጥያቄ ነው የሚል እምነት ስለነበረው ኤርትራ የሚባለው ነገር ከተገነጠለም ፖርቶችን ይዞ እንደሚሄድ ነው እና ብዙ እንትን ያደረግነበት ነገር አለበት ስለሱ ብዙ እንትን ያደረግነው ነገር የለም ኢንፋክት ይሄ የድንበር ጥያቄ በህዝባዊ ግንባር በ84 ዓመተ ምህረት በፈረንጆች ማለት ነው ሲያነሱ ባድመና ምናምን አካባቢ የነበረው ማለት ነው እኛ ያነሳነው ጥያቄዎች በእነዚህ ቦርደሮች አካባቢ ያሉትን ጥያቄዎች ነው እንጂ እነሱም ያነሱት የወደቡን ጥያቄ በምንም አላነሳ ነው በጣም አመሰግናለሁ አሁን ወደ ሸንጎ እንመጣለን ሸንጎ እስኪ ስለ ሸንጎ እንዴት ተቋቋመ አላማ ምንድን ነው ለመሳሰብት ነገሮች እንግዲህ ሸንጎ ዋና እንትኑ ምንድነው እስካሁን ድረስ ቀደም ሲነሳ የነበረው ጥያቄ የሄድንበት አካሄድ ተቃዋሚ ኃይል እርስ በርሱ ሲሳሳብና ሲጓተት ኃይሉ ሳይዋሃድ በቀላሉ የሚመታበት ሊያገኘው የሚችል ድልም የሚነጠቅበት ሁኔታ እንደነበር በተደጋጋሚ አይተናል አገር ቤት ውስጥም ቢሆን እንደዚሁ በምርጫ እንደዚሁ እርስ በርስ ሲጓተቱ ቢደመር ተቃዋሚዎቹ ድምፅ ሊበልጥ ይችላል
ለየብቻ ስለሚሆነው ግን ያው አንድ ፓርቲ ያለው ቲፒኤልኤፍ እና ኢፒአድር እንትን ያደርጋል። በዚህም ለየብቻ ሳይሆን ተቃዋሚ እርስ በርሱ ሲሳሳ የሚያጠፋው ኢነርጂ ገንዘብ ኢኮኖሚ ከሚገባው በላይ ከአቅሙ በላይ ይሆናል እና የተፈለገውን ያህል ውጤት ሊያመጣ አይችልም። አይተነዋል። ይህ በተግባር ዘላስ 23 ዓመት ያየነው ነገር ነው እና በዚህ ምክንያት በተደጋጋሚ የጋራ ግንባሮች ተፈጥረው ለመስራት የተመከሩበት ሁኔታዎች አሉ። ግንባሮችም ተፈጥረው ነበር። የፓሪስ 1 የፓሪስ 2 ምናምን የሚባሉ ግንባሮች የተፈጠሩበት ሁኔታዎችም ነበሩ። ግን ስቲል በነዛ ሂደቶችም በአካሄድ ደረጃ ክላሪቲ ያልነበራቸው ሁኔታዎችን የድርጅቶችን ሁኔታዎችንም ግምት ያላስገቡ ለምሳሌ ከውጭ ያሉና ከውስጥ ያሉት የሚያደርጉት የጋራ ግንባር ችግር ይፈጠርበታል በቀላሉ። ውስጥ ያሉት በመንግስቱ ጫና ወይም ፓርላማ መግባት አለባቸው ወይም ይህንን ነገር ተቃወሙ ወይም አትቃወሙ ሲባሉ፣ ውጭ ያለው ደግሞ ሌላ ጠንከር ያለ አቋም ይዞ ሊወጣ ይችላል ነበርም ታይቷል። እና በቀላሉ ስፕሊት ያደርጋሉ። እና አሁን ይህን ሁሉ ግምት ውስጥ ካስገባ በኋላ ያለፈውንም ታሪክ ካየ በኋላ ሸንጎ በ1912 ማለት ነው እነዚህን ድክመቶች እንዴት ነው አርመን ወደፊት በጋራ ልንሄድበት ምንችል የሚለው 12 አካባቢ እና ካነሳቸው እንትኖች ምንድን ነው ለሁሉም ሚኒማም የሆነ በጣም ሊያቀራረቡ ይችሉ ወቅታዊ የሆነው በአሁኑ ወቅት መነሳት ያለበት አጀንዳ ምንድን ነው በኢትዮጵያ? አንደኛ የኢትዮጵያን አንድነት የሚፈታተን ሁኔታ ስላለ የኢትዮጵያን አንድነት የማክበር እና የመቀበል ዓላማ ማድረግ። ሁለተኛ የዲሞክራሲና የሕግና የፍትህ የሚከበርበት ሀገር። ሶስተኛ ያው በስልጣን ላይ ያለው ኃይልም ለዚህ እንቅፋት ስለሚሆን መወገድ አለበት። በሰላም ሊሆን ይችላል። እንግዲህ የተለያዩ የትግል ዘዴዎች አሉ። እነሱንም ሪኮግናይዝ እናደርጋለን። በሰላም የሚታገሉትም ይታገሉ፣ ለትግሉ አስተዋጽኦ አለው። በሌላ መንገድ እንታገላለን የሚሉ ኃይሎች ካሉ ይታገሉ፣ አስተዋጽኦ አለው። እነዚህ እርስ በርስ የሚጋጩም አይደሉም የሚል እውነት አለን። እና በዚህ መሰረት በእነዚህ ሚኒማም በሆኑ እንትን የድርጅቶችን ፖለቲካ ፕሮግራም ወደኋላ በማስቀረብ አትሊስት በእነዚህ ብንስማማ ድርጅቶች ይህንን ስርዓት አስወግደው የሽግግር መድረክ ፈጥረው በፕሮግራማቸው ሊወዳደሩ ይችላሉ የሚል እምነት ነው ያለን። እና ይህንን አካሄድ ይዘን ከሄድን ያለውን የኢፒአርዲኤፍ መንግስት ልመጣል እንችላለን። ኃይላችንን በደንብ ኮኦርዲኔት ልናደርግ እንችላለን። ጊዜውን ሊያጥርልን ይችላል። የተሻለ አስተማማኝ የሆነ የዲሞክራቲክ ሂደትም እናመጣ እንችላለን፣ እናስመዘግብ እንችላለን እንላለን። ይሄ ነው እንግዲህ ሸንጎ አቋም። በዚህ እንግዲህ በዚህ ይህንን አምነው ሊሳተፉ የሚችሉ ኃይሎችን በሙሉ ኢንፋክት የመጀመሪያ ጉባኤው ሲያደርግ በውጭ ያሉት ኃይሎች በሙሉ ተጠርቷል ለዚህ እንዲሳተፉ፣ በዚህ ጉባኤ ላይ እንዲሳተፉ። ደግሞ የአደረጃጀቱም ሁኔታ ይህ አደረጃጀት ፖለቲካል ፓርቲም ይሁን ሲቪክ ኦርጋናይዜሽንም ይሁን ኢቭን ኢንዲቪጁዋልስ ከድርጅት ውስጥ ያልታቀፉ ከሆነ ኮንትሪቢዩት ሊያደርጉ ይችላሉ እና በዚህ ፕላትፎርም ሊታቀፉ ይችላሉ የሚል እምነት አለን። በፖለቲካና ሲቪክ የሚለውን ልዩነት እኛ ብዙም አላደረግንም። ሁለቱም በዚች መድረክ ላይ እኩል ሊጫወት ይናላቸው እና ይህንንም በስትራክቸራችን ውስጥ እንዳስቀመጥ ነው። ፖለቲካል እና ሲቪክ ኦርጋናይዜሽኖች ያው በቮቲንግ የሚፈልግ ነገር ጉዳይ ከመጣ ምናላት ወሳኝ የሆነ ነገር ፖለቲካል ድርጅቶች ያዚ ግሩፕ 40% ይኖራቸዋል።
civic organization, 40% in Racha, as a group management. Takaro, higher percent, less individuals. You said that. Okay. What are you But you said that. Individual chimal. And now, Bazima Gadnet and Internet at the Rogo, who let the Yaguay Madrugana per last summer. Now, and the Zina Loma, I don't know. Office by official intern, Tacopama office in Tinello. Gil, Aungi, and the Chikurum, the no, Yazi Avan Amarach. Strasgage committee, Catalan Catamarch, Catalan Brigitogen, Gil, me gave office in Adrachado, at least become in the intermediate. The telephone tagging of Chilan, the email in Chilan, in the Zil. Bayaka, you, Tokan, so Chalo, America, Ted, me work on so Chalo, Melissa, get the Ted and Lou, Canada, Ted and Lazin, but not at the Malat. It's international. Yeah, from the Macaria. And this was Kazan Tarakutman, Sochin, Tasaman, Bazi, good days, Tetaman, Platagam, later, Yakskasan, Zedas, Jar. Well, Kaskasan, good day, Major Alaman. Now, at least Ethiopia in Perligo Honeta, in Ambalo Honeta, you hear no particular young Gadula nominal. I think Abzai Yom Yam the Betina Slena. Alama on Marai, particular young Raino. Bazi, meeting Yamu, Bizatia Lacho de Juto Chabu, Gil. አብዛኞቹ ይቻሉት ናቸው ውስጥ ያሉት ከዚህ ጋር ይሄዱ እንደማይችሉ ግምት አስገብተናል ምክንያቱም ቀደም ያነሳ ነው ወጭና ውስጥ ስለ አንድ ላይ ተስተረገው ኮንፍሊክት ይፈጥራል ግን በአላማ ደረጃ ይሄንን የሚከተሉ ድርጅቶች ይችላሉ ከነሱም ጋር እናስተባብርበት ሁኔታ ሊፈጠር ይቻላል ምን ችግር የለው ትግሉን ማዋሃድ ይቻላል I was a little bit. What did you say? Falu zam dzaina tida timi dagu falu. Nasu synchronize maragalu ngiri ndet na synchronize mna darga tini mitara kuneta na mule official tini mitara darga na gara idela mene gardin. Ba alama yema gbara tuneta skandadres yema rada tuneta minoral. I was able to get a lot of money.
ሂደቱ አስተማማኝና መሰረት ያለው በመሆኑ ቢያዘግሙ ይሄ ነው ሂደቱ ነው ማለት ነው። ያድጋል ይሄ ነው ሂደቱ። ሌላ አማራጭ አይመስለኝም። በኢትዮጵያ ውስጥ እንደዚህ ብለን ነው መሄድ የምንችለው። አንድ አውራ ድርጅት ሊወጣ ይችላል። አውራ ድርጅትም አይደለም አላማችን እንደዚህ አለማምጣት አይደለም። እና ሁሉም ኃይሎች በጋራ ተሳትፈው ይህንን የሽግግር መድረክ የሚፈጥሩበት ሁኔታ መፈጠር አለበት። እና ይህንን መንገድ የምናስተምረውን ይህንን ነው። አይ ቲንክ በአብዛኛው የኢትዮጵያ ሕዝብም ያለው አመለካከት ይሄኛው ነው። እንግዲህ ትግሉ ይህንን ተከትሎ የሚሄድ ነው ብለን ነው የምናምነው። በቂ ቅስቀሳ አድርገና ብላችሁ ተማላችሁ? ለሲቪክ ሆነ ለፖለቲካ ለግለሰቦች እንዴት ነው ቅስቀሳ ምታደርጉት? በምንድን ነው? ምናልባት እዚህ ሀገር ገና ስብሰባ አላደረግም። ይህ ማድረግም አላማ አለን፣ ግን በየአካባቢው ስብሰባ የተደረጉባቸው ቦታዎች አሉ። ፐብሊክ ስብሰባዎች ማለት ነው። በመጽሔት የምንበትናቸው ነገሮች አሉ፣ ዌብሳይት አለን፣ በሚዲያም በቴሌቪዥንም በሬዲዮም ብዙ ጊዜ አስተላልፈናል። በፓልቶኮች አላማችንን እንትን አድርገናል። እና እነዚህ ናቸው እንግዲህ መካኒዝሞቹ። ዲፕሎማቲካሊ እንቅስቃሴዎች አሉ ብዙ ቦታ ላይ። ኦፍኮርስ ዲፕሎማቲካሊ አሁን የማዳመጥ ሁኔታ እየመጣ ነው። ማዳመጥ ምንድን ነው? የቲፒኤልኤፍ ሎቢ ትንሽ ቀላል አይደለም። ይሄ በተለይ እድገት አሳየው የሚለውን እንትን አዝ በመያዝ ዲፕሎማቲካሊ ብዙ ነገር ሲያደርግ ቆይቷል። ኢቨን ዲሞክራቲክ ነኝ የሚለው ነገር ይሄው ጋዜጠኞች ፈቅጃለሁ እንደዚህ አድርጌያለሁ ምናምን እያለ ብዙ እንትን ሲያደርግ ነበር። አሁን ግን ይሄ ያከተመለት ይመስለኛል። ይሄ በተለይ አንቲ ቴረር ነው እና የሲቪክ ኦርጋናይዜሽኖች ህግ ካወጣ በኋላ ብዙዎቹ ተቃውሞታል። ከዚያም በኋላ እንግዲህ የሚታዩት ማለት ነው ከ2005 ምርጫ በኋላ 2007 ማለት ነው ምርጫ በኋላ እንግዲህ እንትኖቹ እየታዩ ነው ዲሞክራቲክ እንዳልሆነ የዲሞክራሲ እንትን እንደጠበበ ብዙዎቹ እያዩትና የተገነዘቡት ይመጡ ይመስለኛል። አሁን በዚያም ክርክር አያጋጥምም። እንዲያውም ዲፕሎማቲካል ስትቀርብ አዎ የሂውማን ራይት ጥሰትና የዲሞክራሲ ማነስ አለ፣ ግን ኢኮኖሚክ ዲቨሎፕመንት እያሳየ ነው የሚለው ነገር ነው የሚመጣ። አሁን እና አሁን የምንታገልበት አንገድ ሌላው ሊሆን ነው። እንግዲህ ይህንን ተቀብለዋል። ከዚህ በኋላ ደግሞ ያኛውንም ለማሳመን እና ለማሳየት የምናደርገው ጥረት ነው እና ትንሽ በሩም ከፈት ያለ ይመስላል። አሁን ከኢትዮጵያ መንግስት በኩል ያያችሁት መልስ ወይም አስተያየቱ ሪያክሽን አለ? እስካሁን ድረስ ምንም እንትን የለም። እንደ ወይ ከገና ስንጀምር የአሸባሪ ድርጅት ነው፣ ከኤርትራ የህዝባዊ ግንባር እንትን ያቀናቸው ኃይል ነው ምናምን የሚል ፕሮፓጋንዳ ሰርዘደውብን ነበር። ከዛ አልፎ ግን እንትን ያደረጉት ሁኔታ የለም። በበኩላችን ይሄ መንግስት ሪል የሆነ ከተቃዋሚው ጋር እንትን ለማድረግ ከፈለገ ማድረግ ያለባቸው ነገሮች አሉ። አትሊስት ፖለቲካል እስረኞቹን እና አሁን በጋዜጠኞች የሚያሰራቸውን መፍታት አለበት። በሰብአዊ እንትን የሚታገሉትን ኃይሎች መፍታት አለበት ያሰራቸው። በእስላሞችን መሪዎች መፈታት አለባቸው። ይሄ ትልቅ ኮንዲሽን ነው። አትሊስት ምልክት ማሳየት አለበት ለዚህ ፕሮሰስ እንኳን እውቅና እንዲሰጠው አትሊስት ማድረግ ያለበት። የመጀመሪያው ቅድሚያ ጥያቄዎች የሚቀርቡት እንደዚህ ናቸው። አትሊስት ለዚህ ነገር ዝግጁ ነው ወይ የሚለው ነገር ማለት ነው። ከዛ ፖለቲካል ስፔስ እንዲከፍትም እንጠይቃለን። ምን ማለት ነው? ማንም ፖለቲካል ድርጅት ኢትዮጵያ ውስጥ ገብቶም ይሁን ኢትዮጵያ ያሉትም ይሁን በነጻ የሚንቀሳቀሱበት ሁኔታ እንዲፈጠር ነው። እና ከዛ የሚመጡ የተለያዩ ሌሎች ጥያቄዎች አሉ። ኦፍኮርስ የምርጫ ስርዓት የሚደረግ ከሆነ የምርጫውንም ሂደት አትሊስት የምርጫ ቦርዱ
ሁሉም በቀራ የተመረጠ መሆን አለበት ከመንግስት ነፃ የሆነ መሆን እንዳለበት ሌሎችም የመንግስት መሳሪያዎች ለሁሉም እኩል እንዲደርሱ የማድረግ ሁኔታ እንደዚህ እንደዚህ አይነት ጥያቄዎች ሊቀርቡ ይችላሉ። እንግዲህ እንደ ፕሮሰስ የሚቀርቡ ነገሮች አሉ። ግን ቤዚካሊ ከመጀመሪያው ሪሊ መንግስት ለዚህ ነገር ዝግጁ ነው ወይ ለማለት ለማየት አትሊስት ከሱ በኩል ዊሊንግነስ አትሊስት የሚያሳዩ እርምጃዎችን መውሰድ ይኖርበታል። እና በዛ እያሰር ከእናንተ ጋር እነጋገራለሁ ለማለትም አይችልም። በጣም አሪፍ። ምናልባት የመጨረሻ ጥያቄ ይሆናል። ትልቁ የምትጠብቁት ድርጅታችሁ ምን እንዲደርስ ነው ራያችሁ? ትልቁ ትልቁ የዚህ ስብስብ አላማ ምንድን ነው? ይህ ሀይል ተሰባስቦ በውድም ይሁን በግድ ይህንን ስርዓት አሸንፎ ማለት ነው የሽግግር መንግስት ሁሉም የሚሳተፍበት የሽግግር ስርዓት እንዲኖር ከዛ በዛ በሽግግር መንግስት በሚወጣው የምርጫ ህግና ደንብ መሰረት ሁሉም ነፃው ነው እንዲኖር ነው። ከዛ ድርጅቶች የየራሳቸውን ፕሮግራም ይዘው ለምርጫ ሊቀርቡ ይችላሉ። እንግዲህ እኛ እስከዚያ ድረስ ነው። የተለያዩ ድርጅቶች አሉ፣ የየራሳቸውን ፕሮግራም ይዘው ለህዝብ ሊያቀርቡ ይችላሉ። በጣም አሪፍ። የሚቀጥለው ስለ ኢኮኖሚ መለኪያ ጂዲፒ ግሮስ ዶሜስቲክ ፕሮዳክሽን ስለሚባሉ እና በዚህ የኢኮኖሚ እድገት መለኪያ በተለያዩ መድረኮች ቅሬታ እንዳለ አሰምተሃል። ምንድን ነው ቅሬታ በጂዲፒ? እንግዲህ በዲሴምበር አካባቢ ነው በዚህ አካባቢ አንድ ጽሁፍ ከዛም ቀደም እንትን የማደርገው ጥያቄ ነበር፣ ግን በጽሁፍ አትሊስት ለኢኮኖሚስቶች ጥያቄ ያቀረብኩት በግልጽ ያን ነበር። እና ጂዲፒ እንደ እድገት መመዘኛ በቂ መመዘኛ ነው ወይ የሚለው እኔ እንትን አልተደረገልኝም። ምክንያቱም ምንድን ነው ጂዲፒ ሲያወዳደሩት ምንድን ነው አንዲት ሀገር አምና ካመረተችው ዛሬ አመረተችውን በማወዳደር እንግዲህ ዛሬ የበለጠ እንደሆነ ከሆነ 7% አድጓል 10% አድጓል ነው። ኦኬ፣ ይችን ሀገር ለራሷ እንደዚህ እያደገች ነው ፍጥነት እያሳየች ነው ለማለት ትችል ይሆናል። በፍጥነት እያደገች ያለች ሀገር ከሌሎቹ ጋር አወዳድረ ግን ለማለት አትችልም። አልተወዳደረም። ኦኬ። እና አንዱ ይሄ ነው። ይሄ በፍጥነት እያደገ ያለ ሀገር ብለህ ልታስቀምጠው አትችልም። ከሌሎቹ ፈጣን እድገት እያሳየ ልትል ትችል ይሆናል፣ ግን ከሌሎቹ ጋር ማወዳደር ያለው ከራሱ ጋር ነው የሚወዳደር። አንዱ ይሄ ነው። ሁለተኛ ይሄ እድገት የሚያሳየው ከየትኛው ደረጃ ተነስተሃል የሚለው ነው መነሻ። ለምሳሌ ኢትዮጵያ አንድ ትምህርት ቤት ይኖራት ኔክስት ይር ሁለት ብታረገው አንድ ጨምራ 100% ትላለች። ኬንያ 6 ትምህርት ቤት ይኖረው እንደዋል ሁለት ትምህርት ቤት ይስራውን 30% ይሰራል እንላለን። ዋን ሰርድ ነው አይደል? ይህንን ሁለቱ ስታሳየው ጂዲፒ ይህ 30% ይላል፣ ይህ 100% ይላል። ማንኛቸው ነው ግን ሪያሊቲ ያደገው የሁለቱ ትምህርት ቤት የተሰራ ነው። ስለዚህ ሁለተኛው ቅሬታ መነሻ የት ነው? እና የኢትዮጵያ ኢኮኖሚ በደርግ ጊዜ በጣም የዘቀጠበት የወደቀበት ሁኔታ ስለነበር ሰላም መምጣቱ ራሱ እንኳን እድገቱን ያሳድገዋል። እና ይህ እድገት 10% 20% ምናምን የሚሉት መመዘን ያለበት በህብረተሰቡ ደረጃ ሲከፈል ህብረተሰቡ ምን ያህል ፕሮዳክቲቭ ሆኗል የሚለውን ማሳየት መቻል አለበት። ለምሳሌ ኬንያና ኢትዮጵያ እንኳን ብትወስድ አሁን የጂዲፒ ግሮስ ፕሮዳክቱ ኦልሞስት እኩል ነው። ኬንያ ግን 43 ሚሊዮን ነው፣ ኢትዮጵያ 90 ምናምን ሚሊዮን ነው።
per capita per anche se non è solo un caio è un tulada di Kenya ok che Etiopia ma da lì non taglio da però metti cielo ma Etiopia infatti andando grafo c'è ben svolta mi garmo legal Ziga በዚያን ጻፍ ስናየው የኢትዮጵያ ኢኮኖሚ በጣም ወደቀ ነው
GDP መመዘኛ ሊሆን አይችልም። ወደምጣው ደረሰ። GDP እድገትን የሚያሳይ እንትን አይደለም። አንደኛ ዲስትሪቢዩሽኑን በትክክል ያሳይም። አንደኛ ምናልባት እሱ አጨማማ ዲስትሪቢዩሽኑን በደንብ ያሳይም። ሁለተኛ environmental conditions ግምት ውስጥ ያስገባም። አንድ ሶስት ምክንያቶች ያስቀምጧል። ኢንቫይሮንመንታል ሁኔታዎችን ግምት ያስገባ ዲስትራክቲቭ ነው። ዲስትሪቢዩሽን እንትን ያደርግም። ሶሻል ፋክተሮችን ግምት ውስጥ ያስገባ ሶሻል ፋክተሮችን ያስገባም እና ለዚህ እንደ መረጃዎች የወሰዷቸው እንደነ ሞዛምቢክ ለምሳሌ ትልቅ ቤቶች ምናምን ቢሰሩም በህብረተሰቡ ደረጃ ስትመጣ ዝቅተኛ እንትን መሆኑን ያሳያል። ኢትዮጵያ መሆን እንደሱ ነው። ይሄው እንግዲህ ኢትዮጵያ እንዲያውም ሚሊኒየም ዲቨሎፕመንት ጎል በ2015 ትደርሳለች ተብሎ ነበር የሚጠራው የሚገመተው። እንደሱ ነው እንግዲህ ወርልድ ባንክ ሳይቀር እንትን ያደረጉት እያየ ነው። 2015 ኔክስት ይር ነው። እና የትም ላይ እንደመስፈርት ይህንን ግምት አስገብተው ነው እንግዲህ እንትን ያደረጉት እና ኢትስ ፌለር። ስለዚህ አዲስ ኢኮኖሚክ መለኪያ አሁን እነዚህ አዲስ መለኪያ መለት አለበት የሚል እንዲያውም ታይም ቱ ሊቭ ጂዲፒ ቢሃይንድ ኒድ ፎር አናዘር ሜትሪክስ ነው የሚሉት እንትኖቹ እነዚህ ኢኮኖሚስቶች። በዚህ መልክ ነው እንትን ያደረጉት። እና ፕሮፐር ነው ይመስለኛል። እኔ እንዲያውም አይ አም ቨሪ ማች ሳትስፋይድ ይህንን ነገር ቀደም ብዬትን በማድረግ ደስ ብሎኛል። ከዚህ ጋር አብሮ መሄድ ምናልባት ባለፈው ሳምንት አቶ ባንክና አቶ አብዱላ እዚህ ኦስሎ ገለጻ በሚያደርጉበት ጊዜ ያን ከበርገን የመጡ ተመራማሪ ኢትዮጵያ ውስጥ ኢኮኖሚክ ቡም አለ፣ ከፍተኛ ኢኮኖሚክ እድገት አለ ብለዋል። እንዴት አየው ያን? እኮ እንግዲህ እነዚህን ሪሰርቸሮችም ነው እንግዲህ አሁን አንዳንዶቹ ጀኒል ሪሰርቸርስ ሆነው ምናልባት ይህንን ጂዲፒ ያዘ እንትን ሪፈረንስ ወስደው እንትን የሚያደርጉ አሉ። እንግዲህ ኢትዮጵያ ውስጥ ግንብ አልተገነባም፣ መንገድ አልተሰራም፣ ብሪጆች አልተሰሩም። አይደለም ተሰርተዋል፣ ግን ከህዝቡ እድገት ጋር ተመጣጣኝ ነው ወይ የሚለውን ግን አይመልስም። ገባ? ለምሳሌ የኃይለ ሥላሴ ጊዜ እንወስድ እንችላለን። በኃይለ ሥላሴ ጊዜ አዲስ አበባ እኮ ስታያት ገጠር ነበረች። እንዲያውም በግንብ የተሰሩ ቤቶች በጣም ጥቂቶች ናቸው። አዲስ አበባ ኃይለ ሥላሴ በወደቀበት ጊዜ ስንት ነበር? እንዴት ነበር? ትልቅ ከተማ፣ አፍሪካ ውስጥ ትልቅ ከሚባሉት ከተማዎች አንዱ ነው። አዲስ አበባ ብቻ አይደለም የተገነባው፣ ወረዳዎች አብራጃዎች በየክፍለ ሀገር እና እንዲያውም እድገቱ ከነዚህ በጂዲፒ አንጻር ካየው አሁን እሱ በጣም ትልቅ ሊሆን ነው። ትምህርት ቤቶች፣ ትምህርት ቤት አልነበረ። ስንት ትምህርት ቤት ነበር ኃይለ ሥላሴ ጊዜ ነበረ? እና ይህን ስታይ ብዙ ተሰርተዋል፣ ግን ከህብረተሰቡ እድገት ጋር ይሄዳል ወይ? ህብረተሰባችን ብዙ ነው የሚፈልገው። አንደኛ ፖፕሌሽን ግሮስ ትልቅ ነው። 90 እና 3% በየአመቱ ይጨምራል። እና ከህዝቡ እድገት ጋር ካለው የነበረው በጣም ትንሽ ነው። እሱን እንኳን ለማሟላት ብዙ ጊዜ ነው የሚፈጅብህ። እና እኔ በአንድ ጊዜ ይህንን ነገር ለምን አላሟልኝም አይደለም፣ ውሸታቸውን ይተውና፣ ግን ይሄ ነገር ለማሟላት ቁርጠኝነትና ሪል የሆነ እንትን ኢንጌጅመንት የሚፈልግ ነገር ነው። እንደዚሁ በማባከን በመስረቅ በምትን የሚሄድ ነገር አይደለም። በጣም ጥሩ። ይሄ ነው እንግዲህ በእድገትም አንጻር ስናየው የኢትዮጵያ እነዚህን እድገት ሊያድጋ ይችላል።
አራት ቢሊዮን እርዳታ ያገኛሉ፣ አራት ቢሊዮን ይወጣል ወደ ውጭ። እንደዚህ ነው ይሄ ካያችሁት በእንትንም የተረጋገጠ ነው። ማን ነው የምትለው ኮራፕሽን ግሎባል ፋይናንሻል ኢንቴግሪቲ ሪፖርት ያደረገው ከ2000 እስከ 2008 11.7 ቢሊዮን ብር ወጥቷል ከኢትዮጵያ። እንግዲህ በየአመቱ ወደ 3.5 ቢሊዮን ይወጣል። እና እንደዚህ እንደዚህ ከሆነ አራት ቢሊዮን አግኝተው አራት ቢሊዮን የሚያወጡ ከሆነ የሚያስወጡት ከሆነ እንግዲህ እድገቱ በዛ መጠን የተወሰነ ነው የሚሆነው። እሺ፣ እናመሰግናለን። የሚቀጥለው በዚህ ኖርዝ ኦስሎ በተለይ በሚኖር ኢትዮጵያን ኔትወርክ ውስጥ አንድ ከፍተኛ ውይይት ያስነሳ ርዕስ ነበረ። ከኢትዮጵያ እንጀራ ማስገባት እንጀራ እና ሌሎች ምግቦችን ማስገባት ያስፈልጋል አያስፈልግም፣ እንደግፈው እንቃወመው የሚል ነበር። ምንድን ነው ያንተ አቋም እዚህ ላይ? ኦኬ፣ ለግባበት እንግዲህ አልፈራም። እንትን ግሌን እንትን ማድረግ እፈልጋለሁ። መጀመሪያ እንግዲህ ክርክሩ በክርክሩ ላይ ያየው ድክመት ምንድን ነው? የዚህ የንግድ ሂደት ሶርሱና ስንሰለቱ በደንብ የሚያውቀው ሰው የለም፣ የቀረበም የለም። ከማን ወደ ማን እጅ ከየት ወደ የት እጅ የሚለውን እንትን የሚያደርገው ነገር የለም። እና ያለውን ስርዓት ነው የምንመጣው፣ ነጋዴውን ነው የምንመጣው፣ የትኛውን ነው የምንመጣው የሚለውን ነገር በደንብ አያስቀምጥም ክርክሩ እንዳየሁት ከሆነ ማለት ነው። ግን አዘ ፕሪንሲፕል አሁን እንግዲህ ሊነሱ የሚችሉ ነገሮች ምንድን ነው? ህዝቡ ረሃብ ያለበት የእህል እጥረት ያለበት አገር ነው እና እህል ኤክስፖርትድ መሆን የለበትም የሚለው ጥያቄ ሊነሳ ይችላል። የስ ኢን ፕሪንሲፕል ይህን ልትቀበለው ትችላለህ። ግን እኔ በበኩሌ ምንድን ነው የምለው ጤፍ በገበያ ተፈላጊነት ካለውና ደህና ዋጋ የሚያወጣ ከሆነ እሱ ሸጠህ ሌላ ለምን አትገዛም የሚለውን ነገር እንትን አደርጋለሁ። እና ለገበሬው ኢንፋክት ጥሩ እንትን የሚሰጥ ኢንሰንቲቭ የሚሰጥ እና ጥሩ እንትን የሚያደርግ ነው። ኦፍኮርስ በአጠቃላይ ስታየው ጤፍ የሚበላው ህብረተሰብ የቱን ያህል ነው? አንድ በቅርቡ ያገኘሁት ኢንፎርሜሽን አለ፣ ምናልባት ኋላም አስተላልፈዋለሁ። 6 ሚሊዮን ህዝብ ነው እንግዲህ ጤፍ የሚያመርተው፣ 6 ሚሊዮን አካባቢ ማለት ነው። እንግዲህ 90 ምናምን ሚሊዮን እንትን የለውም ሌላ እህል ነው የሚያመርተው ማለት ነው። ምናልባት ከጠቅላላ ኢትዮጵያ ክብር ወይም አባወራው ስንት ነው? 15 ሚሊዮን ወደ አራት በፋሚሊ ወደ አምስት ብታካፍለው አንድ አምስተኛው ከ90 ሊሆን ነው ማለት ነው። ወደ 20 ሚሊዮን ይሆናል። ወደ 20 ሚሊዮን ገበሬ ማረን 15 ሚሊዮን አርሶ አደር አለ ብና ከዛ ውስጥ 6 ሚሊዮን ብቻ ሊሆን ሊሆን ይችላል። እና በኢትዮጵያ ደግሞ አብዛኛውን ጊዜ ድርቅ ምናምን አለ ሲባል አንድ ቦታ ላይ ሲደርቅ ሌላ ቦታ እህል አለ። አሁን ችግሩ ትራንስፖርት የማድረግ ያንን አምጥቶ ወደዚህ እንትን የማድረግ ጥያቄ መሰለኝ። እና እሱን አይነት ፋሲሊቲ ሳለመኖር ነው። ሌላ ያየሁት እኔ በኢትዮጵያ ወደ 40% እህል ዝም ብሎ ይባክናል። እንትን የቆፎ ትክክለኛ ቆፎ አለመኖር እና የእህል እጥረቱ አይደለም ችግሩ። ታርሶ እንትን ሆኖ እንትን እስከሚገባበት ድረስ የእህል ማጠራቀሚያ ጎተራ ችግር ነው እና ትክክለኛ ጎተራ ቢደረግ ትክክለኛ ያቀማመጥ እንትን ስርዓት ቢኖረው 40% ሴፍ ታደርጋለህ ማለት ነው። አትሊስት 40% ይጠፋል ነው የሚሉት አንድ እንትን ያደረገው። እና እንደዚህ ካየኸው የእህል ማነስ አይደለም በአጠቃላይ ኢትዮጵያ ውስጥ ከአንዱ ወደ አንዱ የማመላለሱ እና የማቅረቡ ጥያቄ ነው። እና በዚህ አንጻር ሳይሆን ጤፍ ደህና ዋጋ የሚያወጣ ከሆነ ውጭ ቢወጣ እና አርሶ አደሩ ቢጠቀም የተሻለ ውጤት ሊያመጣ ይችላል ብዬ ነው። እና እኛ እንዲያውም መከራከር ያለብን ምንድን ነው
አርሶ አደሩ ትክክለኛ ማዳ ያገኛል ወይ ሚለው ላይ ነው የሚሆነው። ልክ አሁን እዚህ አንዳንድ ካምፔይንስ እንደምታዩ የላቲን አሜሪካ ባናና አርሶ አደሩ እንዲደርሰው በሚል ብዙ እንቅስቃሴዎች ያደርጋሉ። ይህኛም እንቅስቃሴ እንደዚያ ነው መሆን ያለበት ማለት ነው። እና ልክ ይሄ መሀል ያሉት እንትኖች የሚያተርፉት በትክክል እንዲከፋፈሉ ለማድረግ እዛ ላይ እንግዲህ ያኔ ማን ይህንን ግድ ያዘው የትኛው ላይ ነው ጫና የምናደርገው ያኔ ይመጣል ማለት ነው። ትክክል ስትራቴጂ ይዘን ልንታገልበት እንችላለን። እና እኔ በበኩሌ የኤክስፖርት የመሆኑና ተፈላጊነት የመኖሩ በኢትዮጵያ እንዲያውም ፖፑላራይዝ ብናደርገውና ቢጠቀምበት ጥሩ ነው ብለው ካልሆነ ያው ከአሜሪካ ፕሮዲስ አድርገው እንትን ያደርጉታል ታል ዲማንድን ይሞሉታል ይሞሉታል። እኔ በበኩሌ እንደዚህ ነው አመለካከቴ ማለት ነው። ኦኬ፣ በጣም አመሰግናለሁ። የሚቀጥለው የኢትዮጵያ ሱዳን የድንበር ጉዳይ ነው። ፒቲሽን እያስፈረምክ ነው። እዚህ ላይ አሁን ያለበት ሁኔታ ምን ይመስላል? ከፒቲሽን ሌላስ መደረግ ያለበት ነገር ምንድን ነው? እንግዲህ ይህ ነገር አላርምንትን ያደረጉት የቦርደር ኮሚቴ የሚሉት ግሩፕ ነው። ለተለያዩ ድርጅቶችም ይህን እንትን አቅርበው ፐቲሽን እንድናደርግ ምናምን አሳብ አቅርበዋል። እና ምንድን ነው የቦርደሩ ጥያቄ በድብብቆሽ የሚሄድ ጉዳይ እንደሆነ ሁላችንም የተገነዘብ ነው ይመስለኛል። ጨንቋቸው የተናገሩበት ሁኔታ መለስም ይሁን አሁን ያለው ፕራይም ሚኒስትር ኃይለማርያም የተናገሩት ነገሮችን ሰምታቸዋል። እንደዛ አይነት ስምምነት እንዳለ ኃይለማርያምም ተናግረዋል አሁን በቅርቡ። ግን ምንድነው ስምምነቱ? ከየት የተነሳ ነው? ምንድነው ሳ የተደረገው? በግልጽ የሚያቀርቡት ነገር የለም። ስምምነት እንዳለ ብቻ እና ይህም ተገፍተው ነው ለፓርላማም ቀርቦ ዲስከሽን የተደረገበት ሁኔታ የለም። እና መሬት ተወስዷል። ሱዳን መሬት ነው ከምትለው ቦታ የተፈናቀሉ ሰዎች አሉ የሚል የተለያዩ መረጃዎች አሉ። አንደኛው ይሄ ቦርደር ኮሚቴ ያቀረበው የጥናት ሂደት ነበር፣ እንደሱ ያቀረቡት አለ። ሁለተኛ አሁን ዛሬ በቅርቡ እንዳያችሁት እንትናም ሄዶ ማነው ስሙ አብርሃም ደስታ አብርሃም ደስታ ሄዶ እዛ አካባቢ እዛ ሄጄ ገበሬዎችን አግኝቼ እንደነገሩ ከዚህ ቦታ ተነስተን ወደዚህ ይመተናል ብለው ነግረውኛል። እና በትክክል ሰዎችን እያስነሱ መሆናቸውን እና ሌሎችን መረጃዎች አለኝ ብሎ መግለጫ እንደሰጠ አይታችሁ ትናንት እና እንደዚህ አይነቶች መረጃዎች አሉ ያለው መንግስት እንዲና የሚያደርገዋል አላደረገውም። አክቹዋሊ አረጋግጧል በፕራይም ሚኒስተር ኃይለማርያም የሚያለው እኛ የቆየ ስምምነት ነው አዲስ ስምምነት አይደለም ያደረግ ነው ወንጀል ሰጠንም አለ አቋል ያለው ነው። እዛ እሱን ነው ተግባራዊ እያደረገ ያለ ነው። እና እንደዚህ አይነት ስምምነት እንዳልነበረ ያው ከአሁን በፊት ስምምነት እንዳልነበረ አይ ቲንክ በተለያዩ እንትኖችም ከአሁን በፊት ተነግሯል። እነ ፕሮፌሰር መስፍን የሚያቀረቡት ነገር አለ። በኢትዮጵያ ከአሁን በፊት ያጠኑትም ይሁን ያደረጉት ነገር ግን ስምምነት እንዳልተደረገ ነው። እና ይህንን እንግዲህ አዋቂዎችንም ምሁራኖችንም ያላሳተፈ ውስጥ ውስጥ የተደረጉ ሂደቶች መሆናቸውን ነው የምታየው። ወር እየተጋለጠ ነው ይሄ ነገር። እና አትሊስት አሁን እኛ እንትን ያደረግነው ምንድን ነው ቢቻል ሁሉም ድርጅቶች አብረው ቢያደርጉት ጥሩ ነበር። እኛ ግን ቦርደር ኮሚሽንም ስለጠየቀን ብታደርጉት አንድ ድርጅት ቢያደርገው ጥሩ ይመስለናል ስላሉን ግል ጠቂት ያደረግ ነው። ይህንን ኢኒሽቲቭ ስንወስድ ምንድን ነው አንደኛ ያ አፒል በቦርደር ኮሚቴም የቀረበ አፒል ነው። ይህንን ሪቮክ ማድረግ አለበት ዩናይትድ ኔሽንስ የሚለው
እና ህዝቡን በዚህ ያለንን አቋም አትሊስት ምን ያህል ተቃዋሚ እንዳለም ለማሳየት እና ከደብዳቤው ጋር አብሮ እንድናቀርበው ነው እንግዲህ እንትናችን ፔቲሽኑ እና ወይ ለውጥ ያመጣል ማለት አይደለም በእንደዚህ ግን አትሊስት አዘ ሪከርድ ይቀመጥልናል አዘ ሪከርድ ይሄ በድብቅ የተደረገ ብዙ ሰውም የተቃወመ መሆኑን ለማሳየት ስንት ቁጥር ትጠብቃላችሁ ሰው ምን ማድረግ አለበት ወይ እኛ እንግዲህ እንደ እንትናችን ማንኛውም ኢትዮጵያዊን ሊቃወማል የሚል እምነት አለን ሁሉም ካምፔን ቢያደርግ ብዙ ሰው እንደሚፈርም ነው እንግዲህ ግምታችን እስካሁን ድረስ እንዳየነው ብዙ ሰው አልፈረመም እኔ እንደሱም አልጠበቅኩም አትሊስት ብዙ ሰው ይፈርማል የሚል እንትን አለን ግን ዋጠበር እንግዲህ የተፈረመውን እናስገባዋለን እንደሱም ሆነ እንግዲህ እንደ ሪከርድ እንዲያዘልን የምንፈልገው ነገር ነው ማለት ነው እዚህ ላይ እንዲያውም በዚህ አጋጣሚ ሁሉንም እንትን ማሳሰቡ ምንድን ነው ይህ ነገር አሳሳቢ ጥያቄ ነው የትውልድ ኃላፊነት ጥያቄ ነው ሁላችንም የሚሰማን ከሆነ መፈረማለን ይደክሉ ጻንቲ ወደ ማስፈረም አለ በተሰው ሁሉ መፈረም መቻል አለበት አገር ቤት ያለው በተሰው ይዛለው እድል ካለው መፈረም መቻል አለበት መቃወም አለበት እና ተቃውሟችን የሁላችን ነው የሚለው ነገር ማሰማት መቻል አለበት ሳናሰማ ዝም ብለን ማቆም ይችላል ብናሰማ ግን የተሻለ ውጤት ይኖረዋል ያማለ ለኋላም whoever comes into power በኢትዮጵያ መከራከሪያ ሊሆነው ይችላል እና ሳንቃወም አንለፍ ተቃውመን ተቃውሟችንን አሜሪካን እናስደርግ አትሊስት በጣም ጥሩ ነው እና ይሄን እንግዲህ ጀኛ በኩል ያለው ሁላችንም ብንተባበር በዚህ ላይ ጥሩ ይመስለኛል የመተባበር ጥያቄ ግዴታችንም መሆኑን ማወቅ ያለብን ይመስለኛል እኔ ለእገሌ የማደርገው ነገር መሆን የለበትም እሺ አቶ ወክለ ስለሰጠን ማብራሪያ እጅግ በጣም አመሰግናለሁ ታንክ ዩ አመሰግናለሁ ለሰጣችሁኝ እድል በጣም ነው የማመሰግነው አይ ሆፕ ከዚህ ምናልባት ሊመስሉ የሚችሉ ጥያቄዎችም ሊኖሩ ይችላሉ ኤኒ ታይም ሬዲ ነኝ ለማስፋት ነው እንትን ለማድረግ ብዙ ነገሮችን ሊነሱ የሚችሉ አሉ በታሪካችን በሂደታችን የታዩ ነገሮች አሉ እኔ በነበርኩበት ማቋን ያህል ለማብራራት